መሰገነ ይሆንልን። እግዚአብሔር በመንገዳችን ሁሉ ይጠብቀን። ጠባቂ እግዚአብሔር ነው። ኃይል እግዚአብሔር ነው። ግርማ እግዚአብሔር ነው። ክብር እግዚአብሔር ነው። የሰው ልጅ በዚህ ዓለም ላይ ሲኖር ሲያገኝ ራሱን ያሞግስበታል፣ ሲያጣ ግን እግዚአብሔርን ይወቅስበታል። ብዙዎቻችን የመንገድ የህይወታችን መንገድ በዚህ የተሞላ ነው። ስኬት ስኬቱን ለራሳችን፣ ውድቀት ውድቀቱን በእግዚአብሔር ላይ ማሳበብ ልማዳችን ነው። ምን አድርጌ ነው እግዚአብሔር ሆይ ይህንን ሁሉ መከራ ያመጣህብኝ እንላለን። ሲሳካልን ደግሞ እንቅልፌን አጥቼ ነው፣ ራሴ ለፍቼ ደክሜ ነው እንላለን። የሁሉ ነገራችን ባለቤት ማን መሆን አለበት? አዎ፣ ሰው መንገዱን ሁሉ ለእግዚአብሔር መስጠት አለበት። መደገፊያው እግዚአብሔር መሆን አለበት። ኃይሉ ግርማው እግዚአብሔር መሆን አለበት። በሁሉ ነገር ውስጥ እግዚአብሔርን ካስገባን እቺ ምድር ደስታና ሐዘን የሚፈራረቅባት ቢሆንም ሐዘኑን የምንችልበት ጸጋ፣ ደስታውንም የምናጣጥምበት እድል ሊሰጠን የሚችለው ማን ነው? እግዚአብሔር ነው። ስለዚህ የዚህ ትምህርት ርዕስ ዛሬ ቅዱስ ሚካኤል ስለሆነ መላእክት አገልግሎታቸው በኦርቶዶክሳዊ አስተምህሮ፣ በቤተክርስቲያን ውስጥ ያላቸው ደግሞ ትልቅ ክብር፣ በምዕመናን መዳን ውስጥ ያላቸውን ድርሻ በመጠኑ በአንድ በ20ና በ30 ደቂቃ እንመለከታለን። ለዚህ ነው እግዚአብሔር መላእክቱን ያዝልሃል የሚለውን የመዝሙረ ዳዊትን የመዝሙር ክፍል የያዝ ነው። መዝሙር 90 ሲጀምር ዘያድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። ይህ ብሎ ለእግዚአብሔር ምስካየ ወፀወነ የአንተ አምላኬን እንደዚህ እለዋለሁ፣ መጠጊያዬ፣ አምባዬ፣ ጋሻና መከታዬ፣ ኃይሌ አንተ ነህ እለዋለሁ። መግቢያና መውጫዬን የምታጠና ኃይሌ አንተ ነህ እለዋለሁ። ግርማ ሞገሴና ክብሬ አንተ ነህ እለዋለሁ። መዳኛዬ አንተ ነህ፣ መድኃኒቴም አንተ ነህ፣ መነሻዬም አንተ ነህ፣ መድረሻዬም አንተ ነህ እለዋለሁ አለ። ሲጀምር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። በምን መጠጊያ የሚኖር? በልዑል መጠጊያ። የልዑል መጠጊያ ማናት? የልዑል መጠጊያ ምንድን ነው? በዚያ መኖር፣ በእግዚአብሔር ጥላ ስር ማደር ማለት ምን ማለት ነው? ትልቁ ነጥብ ይሄ ነው። በልዑል መጠጊያ የሚኖር ልዑል የሚገኝበት፣ ልዑል የሚቀርብበት፣ ክቡሩ እግዚአብሔር የሚገኝበት፣ የከበረ ዙፋኑ ያለበት ቦታ መጠጊያው ቤተክርስቲያን ነች። ምዕመናን ደጅ ሊጠኑ የሚጠጉባት፣ እግዚአብሔር እኛን ሊጎበኝ የሚያድርባት የልዑል መጠጊያ ቤተክርስቲያን ነች። በሱ መኖር ማለት አንድም ሕገ እግዚአብሔር ነው። የእግዚአብሔርን ፈርቶና መመኪያ አድርጎ የሚኖር በሱ ጥላ ስር ያለ ሁሉም በሚችለው ኃጥኡንም ጻድቁንም ክረምትና በጋውን ሰማይና ምድርን ሁሉን የሚችለው እግዚአብሔርን በትዕግስቱ አቻ የሌለው በምሕረቱ ወደር የማይገኝለት ፍቅሩ በምንም የማይለካ አፍቃሪ ብቻ ሳይሆን ፍቅር በሆነ በእግዚአብሔር እቅፍ ውስጥ ያድራል። በሕገ እግዚአብሔር የሚመላለስ በቤተ ክርስቲያን ጥላ ስር የሚኖር ቅዳሴውን ማኅሌቱን ሰዓታቱን ገንዘብ ያደረገ ሲያገኝም በደስታ ሊያመሰግን ገስግሶ የሚመጣ ሲያጣም ደግሞ እግዚአብሔር ሆይ ሰጪ አንተ ነህ ብሎ የሚማጸን ስላጣ የማይማረር ስላገኘም እግዚአብሔርን የማይረሳ ጮቤ የማይረግ ደስታው በልክ ሐዘኑ በልክ የሆነ የሚመራው አምላክ ያለው በእሱ ጥላ ስር ተማምኖ ያድራል ይላል። ማን ይመስገን? እግዚአብሔር የተመሰገነ ይሁን። ከዚያ በኋላ ስለ እግዚአብሔር ብዙ ነገር እየተናገረ መጣና እግዚአብሔር ከክፋት ወጥመድ እንደሚያድነን እመስገርት ነአዊት ስሞቱ ይባላል። እመስገርት ነአዊት ወእም ነገር መደንግጽ ከሚያስደነግጥ ነገር ሁሉ ይጠብቀናል፣ ከክፉ ወጥመድ ያድነናል። ይወርድና አይላፍ በየማንከ ውሃቤ ከሰ ይቀርቡ፣ በቀኝ እልፍ ይቆማሉ ጠላቶች፣ አንተ ዘንድ ግን አይቀርቡም። ክርስቲያን ዙሪያው በጠላት የታጠረ ነገር ግን የእግዚአብሔር እሳት ከጠላት ፊት ያለለት ማለት ነው። ሕይወቱ ገነት፣ ዙሪያው እሳት፣ ከእሳቱ ጀርባ ጠላት ያለበት ክርስቲያን ነው። የክርስትና ሕይወት እንደዚህ ነው። የምንኖረው ሕይወት በማግኘትም በማጣትም ደስ ሲለን ገነት ነው። ሰይጣን ይህን ሊያበላሽ ሲመጣ ዙሪያችን የእግዚአብሔር እሳት ይከልለናል። እግዚአብሔርን ስለምንፈራ እንጠበቃለን። መዝሙር 33:7 ላይ ይትዓየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ይላል። እግዚአብሔር መልአኩን ይልካል እርሱን የሚፈሩ ሰዎችን ይጠብቁ ዘንድ። እርሱም
የእግዚአብሔር ቸርነት የተገለጠበት ሰው በመላእክት ይጠበቃል። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል። እነዚያንም ሰዎች ከክፋት ወጥመድ ያድናቸዋል። ከቀን ከቀትር ጋኔን ከሌሊት ሽብር ይጠብቃቸዋል። ከዚያ ላይለ ተኩላ ወከይሲ ትጽያል። በከይሲውና ከይሲውን ትረግጠዋለህ፣ ተኩላውን ትጫማዋለህ፣ እባቡን ጊንጡን ትረግጣለህ። ወትከይድ አንበሳው ከይሲ፣ አንበሳውንና ከይሲውን ድል ታደርጋለህ። ዲያብሎስን እግዚአብሔርን ተማምኗልና እስመ ብየ ተወከለ አድኅኖ ነው። በእኔ ተማምኗልና አስጥለዋለሁ ይላል እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። የሚያስጥል እግዚአብሔር፣ የሚጠብቅ እግዚአብሔር፣ ሲጠብቀን የማይተኛ እግዚአብሔር ነው ያለው። ችግሮች እንኳን ቢኖሩ ወደ ከፍታው አይናችንን መግለጥ አለብን ማለት ነው። መዝሙር 120 አይኖቼን ወደ ተራራ አነሳው ይላል። ተራራ ቤተክርስቲያን ነች። ረዳቴ ከወዴት አለ ስል ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። አንሳይኩ አይንቴ መልገል አድባር እማይቴ ምጻረድየቴ ረዳቴ ከወዴት አለ ረድየቴ ሰማ በእግዚአብሔር ረዳቴማ ከእግዚአብሔር ዘንድ ነው። ዘገብረ ሰማየ ወምድረ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ አይደለምን? ወኢዩቦን ሁከተ ለእግርከ ለእግሮች መናወጥን አይሰጥም። ክብርና ምስጋና ለስሙ ይሁን። እግዚአብሔር ጠባቂ ነው። ይህንን ነው የሚለው። ልክ እንደዚሁ እዚህም ጋር በተኩላና በጊንጥ ላይ ትጫማለህ ይልሃል። እኔን ተማምኗልና አስጥለዋለሁ ይላል። በምን አይነት ሁኔታ ያስጥለናል? መላእክቶቹን ለአንተ በማዘዝ እስመ ለመላእክቱ የዝዙ በእንቲአከ መላእክቶቹን ስለአንተ ያዛቸዋልና ከመ ይቀቡከ በኩሉ ፍናዊከ በመንገድ ሁሉ ይጠብቁ ዘንድ ከመ ይትታቀፍ በእብን እግርከ እግሮች በድንጋይ አይመቱም እንቅፋት አይነካም። የሚጠብቀን ማን ስለሆነ? እግዚአብሔር የማይተኛ ጠባቂያችን ከእንቅፋት ይጠብቀናል። በቀትር ጋኔን እንዳያገኘን ይጠብቀናል። በሌሊት አጋንንት እንዳይሰለጥኑብን ይጠብቀናል። በመኝታችን ብንዘናጋ የማይተኛ እግዚአብሔር ከኛ ጋር አለ። ይደቅ እዚያ ያቅበከ የሚጠብቅ አይተኛ። ስለዚህ እግዚአብሔር ለእኛ ለክርስቲያኖች ለሁል ጊዜ ጠባቂያችን፣ ጋሻችን፣ መከታችን ነው። ስሙ የተመሰገነ ይሁን። የሚጠብቀን መንገድ የተለያየ ነው። ዛሬ በዚህ ትምህርት ውስጥ እግዚአብሔር እኛን ለመጠበቅ መላእክቱን ያዛቸዋል ይላል መጽሐፍ። ሰውና መላእክት በተፈጥሮ ሁለቱ ሕያዋን ፍጥረታት ናቸው። ከሰው አስቀድሞ መላእክት ተፈጥረዋል። የመጀመሪያዎቹ ፍጥረታት መላእክት ናቸው። እግዚአብሔር በዕለተ እሑድ 8 ፍጥረታትን ፈጥሯል። ፍጥረትን ሲጀምር ሰማይና ምድርን ፈጠረ፣ መላእክትን አራቱን ባሕርያተ ሥጋ ንፋስ፣ እሳት፣ ውሃና አፈርን ፈጠረ። እግዚአብሔር እነዚህን አኖረ፣ መላእክትንም ፈጠረ። 8 ፍጥረታት ተፈጥረዋል። ከ8ቱ ፍጥረታት አንዱ መላእክት ናቸው። በአርምሞ ነው የተፈጠሩት። እማ በአርምሞ ነው የሰራቸው። ንፋስና እሳት ባሕርያቸው ነው። ከመላእክት በኋላ የመጨረሻውን ፍጥረት ደግሞ አርብ ፈጠረ። 22ኛውን ፍጥረት ሰውን ከምድር አፈር ሰራው፣ በአፈጣጠር ከአፈር ሰራው። የሚሞት ሥጋ ለበሰው። ሕቅ አይጸስኮ መላእክትከ ከመላእክት ጥቂት አሳነስከው ይላል። ክብረ ወስብሐተ ከለልኮ በክብርና በምስጋና ዘውድ ግን ከለልከው ይላል። ከዚያስ ወሴንኮ ውስተ ኩሉ ግብረ ደዌከ በእጆችህ ሥራ ላይ ሁሉ ሾምከው። ምንቱን ውቱ ሰብከ መትስክሮ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ ሰው ምንድን ነው ይላል ዳዊት። ከመላእክት ጥቂት አሳነስከው፣ የሚሞት ሥጋ ሰጠኸው። ሕያውና ዘላለማዊ የማትሞት የማትፈርስ የማትበጸበት ነፍስ በአፍንጫ ውስጥ እንፋስ አድርገ ከፍ አደረግከው። በክብርና በምስጋና ዘውድ ላይ ሾምከው፣ በእጆች ሥራዎች ሁሉ ላይ ሾምከው ይላል። ሰው የከበረ ፍጥረት ነው። ራሱን ያዋረደው ሰው ነው። አሁንም ክቡራን ነን። በአዲስ ኪዳኑ ሕይወታችን የበለጠ ክቡራን ነን። ስናወልቀው እኛ እንዋረዳለን። በመጨረሻ ዘመን እግዚአብሔር ሲፈርድ ገሃነም የምንገባው እኛ ነን እንጂ እግዚአብሔር እኛን ወደ ገሃነም አይከተንም። ገሃነም የተፈጠረው ለሰይጣንና ለመላእክቱ ነው። ለእኛ የተፈጠረው የእግዚአብሔር መንግስት፣ መንግስተ ሰማያት ነች። ስንረገም እንኳን አያድርስብንና ኃጢአተኞች ከሆንን ለሰይጣንና ለመላእክቱ ወደ ተዘጋጀው ገሃነም ግቡ ይላል። ከዚህ ይሰውረን መድኃኒዓለም። አየን፣ አንተ አልተዘጋጀልህም።
ጋንም ላንቺ አልተዘጋጀልሽ በግድ ነው የሰው ቤት ሄደሽ ምትገቢው ማለት ነው አጣስ ትሰሪ ወደረው ምትገባው ወደ ጋንም እንጂ ጋንም ያንተ አይደለም ብታንኳኳ እንኳን ያንተ አይደለም ግን አንዴ ከመጣ ግባ ትባላለህ ሰው ሲገድል ጋንም በር ያንኳኳል ዘረኛ ሲሆን ጋንም በር ያንኳኳል ውሸታም ሲሆን ጋንም በር ያንኳኳል ምንዝርነትን ከት ሲያረግ ጋንም በር ያንኳኳል ሲዋሽ ሲቀጥ የጋንም በር ያንኳኳል ባልንጀራው ለባሰት ሲምል የጋንም በር ያንኳኳል በደግ ስራው ግን በተቀደሰው ተራራ ላይ ይቆማል ምኑ ይሐድ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደስ ይልና ዘንጹህ ልቡ ወንጹህ ደዊው በተቀደሰው ተራራ ላይ ማን ያድራል በቅድስናው ስፍራ ማን ይቆማል ልቡ ንጹህ ጁ ንጹህ ሆነ አያት ትልቁ እግዚአብሔር ተራራ ላይ የሚያሳድረው የልብ ንጽህና ነው የልብ ንጽህና መጀመሪያ እምነት አሚን ሁለተኛው በእምነታችን ውስጥ ያለን እርካታ ፍስሐ ሶስተኛ በስጋ ህይወታችን በሚገጥመን ተግዳሮት ውስጥ የምናሳየው ስክነት ትዕግስት ደስታ ትዕግስት ቅንነት ራዕይ በጎነት ተራራው ላይ ያቆማል እነዚህ የልብ ንጽህና ናቸው እግዚአብሔር ንጹሃን ያደርገውላችሁ እጁ ንጹህ የማይሰርቅ የማይቀማ የማይጠቁም አቱን የማይቀስር እጁ ንጹህ ደም ያላፈሰሰ ያረከሰ እጆቹ በደም ያልተጨማለቁ የዳህ ደም ያልነከው እጁ ንጹህ የሰራተኞችን ደሞዝ ያልነጠቀ ዳውና ምስኪኑን ያላስለቀሰ እጁ ንጹህ ወፍር ያለው ብሎ በቡጢ ሰው ያልተማታ እጁ ንጹህ ጉልበቱን ያልተማመነ ስልጣኑን ያልተማመነ ዘር ብሔሩን ተማምኖ ወንድሞቹን ያልገፋ ጊዜ ከፍ አደረገኝ ብሎ ምስኪኖችን ያልገፋ እርሱ እጁ ንጹህ እግዚአብሔር ንጹህ ያርገንላችሁና ዘንጹህ ልቡ ወንጹህ ደዊው ከዛ ወዘይ ማለ በጎሉት ለብጹ በባልንጀራው ላይ በሐሰት ያልማለ እሱ እግዚአብሔር ተራራ ላይ ይቆማል ከጓደኛ ጋር ያለ ግንኙነት ምን አይነት ነው ከጎረቤቶቻችን ጋር ያለን ግንኙነት ምን አይነት ነው ከባልንጀራሽስ ጋር ያለሽ ግንኙነት ምን አይነት ነው እህቴ እናት አባቶቼ ወንድሞቼ ይሄ ነው እግዚአብሔር ተራራ ላይ ወዘይ ለካ ወርቆ በረደ የቸገረው ወድም ሲመጣ አራጣ ያላበደርከው በወለድ ያልሸቀጥክ የወንድም እንድካምና ማጣት አይተ ትርፍ ገንዘብ ከላብ ውጪ ለመንጠቅ ያልልክ አራጣ ያላበደረ የእግዚአብሔር ተራራ ላይ ያድራል ወዘይ ነሳ ከንቶ በላይ ለነፍሱ በነፍሱ ላይ ከንቱ ነገር ያላደረገ ውእቱ ይነስ በረከተ ማበ እግዚአብሔር ወሳህሉኒ ማበ እግዚአብሔር አምላኩ እሱ ከእግዚአብሔር ከአምላኩ በረከትን ያገኛል ከአምላኩ ዘንድ ነው ቸርነት የሚያገኘው ቸር ያሰማ አሜን በሉ ቸር ያሰማ ንጹህ ሰዎች ያደርገን መድኃኒዓለም ቅድስናው ተራራ ላይ ለማደር ንጽህና ይጠይቃል ስለዚህ ሰው ሲፈጠር ንጹህ ነበር ከስጋ ጋር የማትሞት የማትበሰብት ነፍስ በስጋችን አስቀምጦ የሥራው መጨረሻ አደረገን በመጀመሪያ ቀን መላእክትን በመጨረሻ ቀን ሰዎችን ፈጠረ ሁለት ንጹሃን ፍጥረታት ሕያዋን ፍጥረታት ተፈጠሩ ከመጀመሪያው ከመላእክቱ ዓለም የመጀመሪያው አለቃቸው በደለና ወደቀ ሳጥናኤል ወደቀ ሳጥናኤል ካደ የልዑልን መንበር እኔ ወርሳለሁ አለ እኔ አምላክ ነኝ አለ የሁለቱም አወዳደቅ አንድ አይነት እኮ ነው አንዱ ንስሐ ገባ አንዱ አልገባም አንዱ ይቅርታ ጠየቀ አንዱ አልጠየቀም አንደኛው በመጨረሻ ዘመን ሊቀጣ ይሄው እየሰፈረ ይኖራል ሁለተኛው ደግሞ የመጣለት እንደነ ተቀበለ ለመዳን እየተዘጋጀ ነው ቸር ያሰማን መዳን ያለ ስለዚህ ዲያብሎስ ይቅርታ አልጠየቀም ወድቆ ቀረ የወደቀ መልአክ ተባለ የመላእክት አለቃቸው አዜ መንጦላይት አቅራቤ ስብሐት ነበረ ወደቀ እግዚአብሔር ከውድቀት ይጠብቀን ከዚያ በሳጥናኤል ፋንታ ሚካኤል ተሾመ ክብርና ምስጋና ለአምላካችን ይሁን ሚካኤል ተሾመ በመላእክት ሁሉ ላይ አለቃ ሆኖ ሚካኤል ተሾመ የመላእክት አለቃቸው ሆነ በክንፎቹ ላይ የስላሴ ስም ታተመ ሚካኤልና መላእክቱ ዲያብሎስን ተዋጉት ራእየ ዮሐንስ ምዕራፍ 12 አልቻላቸውም ስመ እግዚአብሔር ክንፋቸው ላይ ስለተጻፈ ምንም እንኳን ኃያል ቢሆን የመላእክቱ አለቃቸው ቢሆን የእግዚአብሔር ጸጋ ሲለየ ወደቀ ሰው ይጎብዛል እግዚአብሔርን ሲያገኝ ትንሹ ዳዊት ትልቁን ጎልያድ ጣለው እግዚአብሔርን ስላገኘ ትልቁ ጎልያድ በትንሹ ዳዊት ወደቀ እግዚአብሔርን ስላላገኘ በሁለቱ መካከል ያለው የጦርነት ቴክኒክና ጉልበት አይደለም ዋናውን የሚያዝ ጉዳይ ነው ዲያብሎስ ግዙፍ ነው ትልቅ ነው
በሰማይ መንበር ይኖር ነበር አዘመን ጦላይት ነበር በከበረው ዙፋን ፊት ምስጋና አቅራቢ ነበር የመላእክት አለቃ ነበር ነበር ነው ወረደ ከውቀት የጎደለው ላይኖር ይችላል ከጸጋ ግን ተገፈፈ የሞት ምንጭ የማይሞት መልአክ ሆነ ሲፈጠር መላእክት የማይሞት ሆኖ ነበር የተፈጠሩት ከዚያ ዳብሎስ የሞት ምንጭ ሆነ ሰው የሚሞት ስጋ ስለለበሰ በደለ ሲበድል ከገነት ተባረረ ከዕፀ ሕይወት እንዳይበላ እግዚአብሔር ከገነት አባረረው ቶሎ ምክንያቱም ሰው ወዲያውኑ ባይወጣ ባይባረር ኖሮ በለሷን ይበላት ነበር ዕፀ ሕይወትን ቢበላ ምን ይሆና ስጋ ለበስ ሰይጣን ይሆን ነበር የማይሞት ምውት ይሆን ነበር እንደ ተንከላወሰ ይቀር ነበር በቅጣት ውስጥ የሚኖር ለድህነት የማይመች ይሆን ነበር ዕፀ ሕይወትን ያለ ንጽህና ቢመገባ ቆሽሾ ይቀር ነበር ለማዳን የማይመች ይሆን ነበር ተፈጥሮን የጠበቀ ህግን ማድረግ የሚችል ሁሉን የሚችል እግዚአብሔር በትክክለኛው ህግ መሰረት በፈጣሪነቱ ሊያድነው ስለፈለገ ከዕፀ ሕይወት እንዳይበላ ብሎ አስወጣው በአዲስ ኪዳን ግን ክርስቶስ መጣ በእመቤታችን ገነት ተከፈተልን ከዕፀ ሕይወት እንድንበላ አደለን ክብርና ምስጋና ለስሙ ይሁን በእንተ ሕያዋን ተአጽወ ሕይወተ ገነት አለ አባ ኤፍሬም ሶርያዊ ስለ ሕያዋን የገነት ደጅ ተዘጋብን ተባረን ወበእንተ ማርያም ድንግል ተርህ ወለነ ዳግመ ስለእመቤታችን የገነት ደጅ ዳግመኛ በድንግል ማርያም ተከፈተ ከፈለነ ንብላ እምዕፀ ሕይወት ከዕፀ ሕይወት እንድንበላ አደለን ይኸውም ዓርብ ዕለት ለሁላችን የተሰጠ የሕይወት እንጀራ ክርስቶስ ነው ስሙ የተመሰገነ ይሁን የሰው ልጅ ይቅርታ ስለጠየቀ እግዚአብሔር ረዳው ይህንን ለመጠበቅ 5500 ዘመን መቆየት ነበረበት ለገሃነመ እሳት እንዳይዳረግ ድህነቱን በተስፋ እንዲጠብቅ መላእክት ያጽናኑት ነበር ሁለቱም ሕያዋን ፍጥረታት ናቸው ከእኛም መሃል አንዱ ወድቋል አንተም ወድቀህ አትቀርም ትነሳለህ አይዞ ይለው ነበር እግዚአብሔር መልአክ ሳጥናኤል በክፋቱ ገነት በር ላይ ሲደርስ አዳምን በትልቅ አለት መቶት ነበር ይላሉ አባቶቻችን ከዚያ በኋላ እንደ ትልቅ ድንኳን እንዲሆንለት የተጠበቀው ቅዱስ ሚካኤል ነው ይላል ድርሳነ ሚካኤል የሚያዘውን በታዩት የዛሬው ከዚያ በኋላ በአዋፋት ፍሬዎች ከገነት በሚመጣ ፍሬ አዳም ጎተራው እንዲሞላለት ሲደረግ እነዚህን የሚያዛቸው ሚካኤል ነበር የብሉይ ኪዳን መጋቢ የመላእክቱ አለቃ ሚካኤል የሰው ልጅ ወድቆ እንዳይቀር አማላጅ ሆኖ ሊኖር በትህትናና በየዋህነት ጠበቃቸው ዕለተ እሁድ ከተፈጠሩት ፍጥረታት መላእክቱ ሁሉ ከዲያብሎስ በስተቀር የሰው ወዳጆች ናቸው ሰውና መላእክት እግዚአብሔርን እንዲያመሰግኑት ተፈጠሩ ሌሎቹ ለአንክሮ ለተዘክሮ ተፈጠሩ እግዚአብሔርን ለማመስገንና ክብሩን ለማውረስ ሰው ተፈጠረ እግዚአብሔርን እያመሰገኑ ለመኖር መላእክት ተፈጠሩ የሰው ልጅ ምሕረትን እንዲያገኝ እያማለዱ ኖሩ የእግዚአብሔር መልአክ አዳምን ሱባኤ በገባ ጊዜ ቅዱስ ሚካኤል ይጠብቀው ነበረ እግዚአብሔር ከአስሩ አበው ጋራ በቅዱስ ሚካኤል በኩል ይገለጥ ነበረ ይጠብቃቸው ነበር ኖ መርከብ በሰራ ጊዜ ይጠብቀው የነበረው እግዚአብሔር መልአክ የሚረዳው ቅዱስ ሚካኤል ነበረ መላእክቱ ላንተ አዛለው መልአኬን በፊት ስሜ በእርሱ ላይ ስለተጻፈ እንዳታሳዝነው ተጠንቀቅ ብሎ ለሙሴ እግዚአብሔር በነገረው ጊዜ ቀን መርሆሙ መዓልተ በደመናው ኩሎ ሌሊተ በብርሃነ እሳት ቀን በደመና አምድ ሌሊት ደግሞ በእሳት አምድ በደመና መጋረጃ ፀሐዩ እንዳያቃጥላቸው ሌሊት ደግሞ በእሳት አምድ ብርሃኑ እንዳይጠፋባቸው ይመራቸው የነበረው መልአክ ቅዱስ ሚካኤል ነው ስሙ የተመሰገነ ይሁን ለብቻችን ስለማንችል እግዚአብሔር መላእክትን ለኛ አዟቸዋል አንዳንድ ሰዎች መላእክት ምን ያደርጋሉ እግዚአብሔርን እንዲሁ ብቻችንን እናገኛለን በየትኛው ምግባራችን በየትኛው አቅማችን እናገኛለን ስለዚህ ለሰው ልጆች ምሕረትን ይለምናሉ ኢያሱን በጌልጌላ የተመዘዘ ሰይፍ ይዞ የተገለጠለት እግዚአብሔር መልአክ ነው ኢያሱ 5:12 እሱም ቅዱስ ሚካኤል ነው የመላእክት አለቃ እኔ ነኝ ይላል ከፋርስ መንግስት ጋር በተዋጋ ጊዜ መቋቋም ሲያቅተው አቅም ሲያንሰው በነዚህ አስፈሪ ታላላቅ ራእዮች ውስጥ እያጸና ሲያቆሙ የነበረው ሚካኤል እንደሆነ ነብዩ ዳንኤል ተናግሯል ትንቢተ ዳንኤል ምዕራፍ 10:25 ያለ እግዚአብሔር መላእክት እርዳታ ብቻችንን አንችልም በአዲስ ኪዳንም የእግዚአብሔር መላእክት የሰሩትን ስራ ወደ ታች እናያለን ባጭሩ መላእክት የሰው ልጆችን ከእግዚአብሔር ጋር የሚያገናኙ የሰው ልጆችን መላእክት የእግዚአብሔርን መልእክት ወደ ሰው ልጆች የሚያደርሱ የሰው ልጆችን ሰቆቃ እንባ
ለእግዚአብሔር በማድረስ የሚማጸኑ ናቸው። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ኢየሩሳሌም ጠፍታ ቅጥሮቿ ተመዝብረው አጥሮቿ ፈርሰው ግንቦቿ ተነደው ህዝቦቿ ተበተነው ታላላቆቿ ተማርከው በባቢሎን ይኖሩ ነበር። ቁጣው 70 ዓመት ቆይቶ ነበር። ከዚያ በኋላ ተመለሰው ሚጠት እንዲሆን ከለመኑት መካከል የእግዚአብሔር መልአክ ነው ቅዱስ ሚካኤል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 አቤቱ የሰራዊት ጌታ እግዚአብሔር ሆይ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምንና የይሁዳ ከተሞች የማትመራቸው እስከ መቼ ድረስ ነው? እባክህ ማራቸው ብሎ የእግዚአብሔር መልአክ ለመነ ይላል ቅዱስ ሚካኤል። ለሁላችንም ያማልደን መጽሐፍ ቅዱስ ነው የሚነግረን። ስለዚህ በእግዚአብሔር ፊት ቆመው ይለምናሉ። በአዲስ ኪዳንም ዘካርያስ እና ኤልሳቤጥ በእግዚአብሔር ፊት ጻድቃኖች ነበሩ። በእግዚአብሔር ፊት ጻድቃን ነው ቢኖሩም ልጅ የላቸውም። የጎደላቸው እንዲሞላላቸው እግዚአብሔር እንደጎበኛቸው ቅዱስ ገብርኤል ላከው የእግዚአብሔር መልአክ። ሂድና ለዘካርያስ ጸሎት ተሰምቷል ብለህ ንገረው አለው። በክፍሉ ተራ እያጠነ ከመሰዊያ በስተቀኝ የእግዚአብሔር መልአክ ክንፉን ሞልቶ መቅደሱን ሞልቶ ታየው ቅዱስ ገብርኤል። በረከቱ በሁላችን ላይ ይደረብን። በመጨረሻ ይትፍራ ዘካርያስ እስመናሁ ተሰማ ጸሎትከ ወብእሲትከኒ ኤልሳቤጥ ወተወለድ ለከ ወልደ ወተሰምዮ ስሞ ዮሐንስ ወይከውነከ ፍስሐ ወሐሴት። አትፍራ፣ ጸሎት ተሰምቷል በእግዚአብሔር ፊት። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ደስታና ሐሴት ይሆንልሃል፣ ስሙንም ዮሐንስ ትለዋለህ አለው። እኔ አርጅቻለሁ፣ ባለቤቴም በሴቶች ያለው ልማድ ቀርቶባታል፣ ከዚህ በኋላ እንዴት ይሆናል ብሏል። ገብርኤል የመለሰው መልስ ለቅዱስ ሚካኤልም ይሆናል፣ ለመላእክት ሁሉ ይሆናል። አነ ውእቱ ገብርኤል አለ ዘቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ አለ። ወደ አዲስ ኪዳን ስንመጣ ቅዱሳን መላእክት አማላጅነታቸው በብሉይ ኪዳን ብቻ አይደለም፣ በአዲስ ኪዳን ለዳነው ትውልድ በባርነት እንዳይመለስ መሪ ናቸው። መላእክቱን ላንተ ያዛቸዋል። በእንቅፋት እንዳትሰናከል፣ እንቅፋት ምንፍቅና፣ እንቅፋት ጥርጣሬ፣ እንቅፋት ክህደት እንዳይጥለን ሚካኤል ያስፈልገናል። ስሙ የተመሰገነ ይሁን። ለዚህ ነው በድርሳናቱ ላይ እነ ባህራንን የረዳው እንዳይሰናከሉ፣ ሶስናን የረዳት በዲያብሎስ ስብከት እንዳትሰናከል፣ እሱን የረዳት ያዳናት፣ አፎሚያን የረዳት ዲያብሎስ እንዳይሰብራት እሱ ነው ቅዱስ ሚካኤል። ስሙ የተመሰገነ ይሁን። የእግዚአብሔር መልአክ፣ የሚታዘዝልን መልአክ፣ የሚያማልደን መልአክ፣ ወደ እግዚአብሔር የሚለምንልን መልአክ፣ በእግዚአብሔር ፊት የሚቆምልን። እኔ በእግዚአብሔር ፊት እቆማለሁ፣ እኔ እያለሁ እንዴት ይሆናል ለምን ትላለህ? እኔ እኮ አማልድሃለሁ ነው። መቆም በሁለት መንገድ ነው፣ ለመታዘዝና ለመማጸን። ዘካርያስ አንድ ላይ ቆሞ ተማጸነ ይላል። አያችሁ፣ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል ትንቢተ ዳንኤል ላይ። ይቆማል ማለት ይማጸናል፣ ጥብቅና ነው። ለእኛ የሚቆሙ ናቸው መላእክቶቹ፣ ይታዘዙላቸዋል። ምእመናን የሚካኤልነት ድርሳነ ሚካኤሉን ማድረስ፣ መልኩን መድገም፣ ሚካኤልዬ ወደ እግዚአብሔር አድርስልኝ ብሎ መማጸን ኃጢአት አይደለም። ቅዱስ ሚካኤል ሆይ እርዳኝ ማለት ኃጢአት አይደለም። የእግዚአብሔር መልአክን አግዘኝ ማለት ኃጢአት አይደለም። አምላክ ነህ ብለን አይደለም፣ መልአክ ነህ ብለን ነው አማላጅነቱን የምንጠይቀው። አማላጅነቱ ከሁላችን ጋር ይሁን። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። በማማለድ ውስጥና ለሰው ልጆች ካላቸው ቀረቤታ አንጻር በእግዚአብሔር ፊት ይቆማሉ የእግዚአብሔር መላእክት። ስለዚህ የእግዚአብሔር መላእክት ያስፈልጉናል፣ ለእኛ ይታዘዙልናል። ከዚህ ወጥተን ወደ ቤት የምንሄደው አይነ ስላለን አቅም ስላለን አይደለም፣ መልአኩ ስለሚጠብቀን ነው። ለእያንዳንዱ ሰው አቃቤ መልአክ አለው፣ ጠባቂ መልአክ። በግል ደግሞ ልክ እንደዚሁ በአማላጅነታቸው ጥላ ከለላ እንዲሆኑን በቃል ኪዳን መታሰቢያቸው ቀን ስንማጸን በግልጽ በአማላጅነት እየተገለጡ ይረዱናል። እነ ዱራታዎስን የረዳ ቴዎብስታን በቤቷ በረከት የሞላላት ሚካኤል በንጉሥ አምሳል ቤቷ ተገኝቶ ነው ቅዱስ ሚካኤል ወደ ቤታችን ይግባለን። ስለዚህ መላእክት ብዙ ያደርጋሉ። ለሚቀጥለው ትምህርት መጠቀም እንዲሆነን መምህሩም እንዲያስተምሩ በሰፊው አንዳንድ ነጥብ እነግራቸዋለሁ። ስለዚህ መላእክት በሰው ልጆች ሕይወት ውስጥ አንደኛ የወደቁትን ያነሳሉ። ትንቢተ ዳንኤል ምዕራፍ 3 ቁጥር 21 ሰለስቱ ደቂቅ ወደ እሳት ሲጣሉ የእግዚአብሔር መልአክ ገብቶ አወጣቸው ይላል። እሱም ቅዱስ ገብርኤል ነው። ከወደቅንበት የሚያነሱ የእግዚአብሔር መላእክት ናቸው።
የታሰሩትን ያስፈታሉ። በአዲስ ኪዳን የሐዋርያት ሥራ ምዕራፍ 5 ቁጥር 21 ላይ ጴጥሮስና ሲላስ ታስረው እስር ቤት ነበሩ። ጴጥሮስና ዮሐንስም ታስረው ነበር። የእግዚአብሔር ሐዋርያት የጌታ ሐዋርያት በታሰሩ ጊዜ እየመጣ ወይን ቤቱን እየከፈተ የሚያወጣቸው የእግዚአብሔር መልአክ ነበር። መልአኩ እነ ቅዱስ ጴጥሮስን ይዟቸው ሲወጣ ይላል የሐዋርያት ሥራ ምዕራፍ 5 ቁጥር 21 በሩ ጋር ሲደርሱ የእስር ቤቱ በር ራሱ ተከፈተላቸው። መላእክት ኃይላቸው ሕይወት የሌላቸውን ነገሮች እንዲታዘዙ ያደርጋል። የሰው ልጅ በእምነት ተራራ ያናግራል፣ ያንቀሳቀሳል፣ ድንጋዮችን ያናግራል። አያችሁ፣ ሃይማኖት ማለት ከተፈጥሮ ሕግ በላይ መሆን ነው። መላእክት በር አውቀው እንዲከፈት አደረጉ። ልክ እንደዚህ እንደ ዘመናችን አሳንሰር ሊፍት የተገጠመላቸው ወይንም ሴንሰር ያለ የተገጠመላቸው በሮች ስንጠጋ ይከፈታሉ በኤሌክትሪክ ኃይል። ልክ እንደዚሁ ደረቁ የእስር ቤቱ በር ሰንሰለቱ ተከፍቶ እንደገና እነሱን አስወጣና ተመልሶ ተቆለፈ። አውቆ በሩ ተከፈተላቸው። የእግዚአብሔር መልአክ ከኛ ጋር ካለ የተቆለፈ ሁሉ ይከፈታል። በሕይወት የተቆለፈብን፣ በትዳር የተቆለፈብን፣ በኑሮ የተቆለፈብንን ቅዱስ ሚካኤል ይክፈትልን። ለሁላችን የሚያለቅሱትን ያረጋጋሉ። አጋር የተባለች የአብርሃም ገረድ ከኤልሳ ከሳራ ጋር ትኖር ነበረ። በድንኳናቸው ውስጥ ታዛዥ ነበረች። አንድ ቀን ከአብርሃም ጸነሰች። ይሄ እንደተሳካላት እናትነት እንደሆነላት ለሳራ እንዳልሆነ ስታውቅ ፊቷን መለሰችባት። በዚህ ጊዜ አስተቃየቻት ይላል። በጣም አዝና ወጣች፣ ተሰደደች። በየመንገዱ ስትቅበዘበዝ የእግዚአብሔር መልአክ ተገኘ፣ እንድትመለስ ነገራት። ዘፍጥረት 21 16 ላይም ልጇን ይዛ ወጥታ ሄደች። የምትጠጣ ውሃ አጣች። ልጇ ሲያለቅስ እሷም ርቃ አለቀሰች። የእግዚአብሔር መልአክ ተገልጦ ውሃ ፈለቀላት፣ አረጋጋት። እንባችንን የሚያብስ የእግዚአብሔር መልአክ ስሙ የተመሰገነ ይሁን። የመግደልና የማዳን ስልጣን አላቸው መላእክት። የእግዚአብሔር መልአክ ቅዱስ ሚካኤል በለዓም ለተባለ የመርገም ሀብት ለተሰጠው ሰው ኦሪት ዘኍልቍ ምዕራፍ 21 ላይ እስራኤልን ለመርገም እየሄደ ለአህያይቱ ተገልጦ የነቢዩን እብደት መለሰው ይላል ሐዋርያው ሲጽፍልን። ከዚያ በኋላ በለዓም አህያዋ እንደበደባት አልሄድም አለች። በማጣበቂያው በቀጭኑ መንገድ በግንቡ ጋር አጣበቀችው። ደግሞ መታት። ምነው ሶስት ጊዜ አጠንክረ መታኸኝ አለችው በሰው ድምፅ። እሷ መልአክ አይታ ነው። አበሳጨሽኝ አላት። መናገሯ አልገረመውም። እዛ ሄዶ ሲራገም የሚያገኘው ገንዘብ ጭንቅላቱን ደፍኖታል። ከዓለም ጋር የተገናኘ ሰው ታላላቅ ተአምር እንኳን ቢያይ አልፎ ስለሚያገኘው የዓለም ደስታ እንጂ ትልልቅ በረከቶችን ረግጦ ያልፋል። እግዚአብሔር ከዚህ ይሰውረን ሁላችንን። አበሳጨሽኝ አላት። ከዚህ በፊት አበሳጭቼ አውቃለሁ አለችው። አታውቂም። ከዚህ በኋላ የእግዚአብሔር መልአክ መታገስ አቃተው፣ ለበለዓም ተገለጠለት። መልአኩ በግርማ ቆሞ ሲያይ ወርዶ ሰገደለት። ይሄ ቅዱስ ሚካኤል ነው። አህያዋ ባትቆም አንተን ባሰግድልኝ በገደልኩ ነበር አለው። እግዚአብሔር ከሞት ይሰውረን ሁላችንን። መልአኩ የነቢዩን እብደት መለሰ። የመግደል የማዳን ስልጣን ግን አላቸው የእግዚአብሔር መላእክት። ትንቢተ ዳንኤል ምዕራፍ 10 ቁጥር 25 ያጸናሉ፣ ከሚካኤል በቀር የሚያጸናኝ የሚያጽናናኝ የለም ይላል። ከሰዎች ጋር እግዚአብሔርን ያመሰግናሉ። የሉቃስ ወንጌል ምዕራፍ 2 ቁጥር 14 ጌታ ሲወለድ የመላእክቱ ደስታቸው ወደር የሌለው ነበር። ሰው ሊድን ስለሆነ ሩሩሃን ናቸው መላእክት። ቅዱስ ሚካኤል ትሑትና ሩሩህ ነው። አልቦ ዘይት ማሰለከ በልማደ ምሕረቱ ሳይል በምሕረትና በይቅርታ የሚመስልህ የለም እንበለ ባሕቲታ እህትከ ማርያም ድንግል፣ እህትህ ከሆነች ከማርያም ድንግል በስተቀር ስሟ የተመሰገነ ይሁን። እናታችን የሚተካከላት የሌለ በተረፈ ቅዱስ ሚካኤልን የሚተካከለው የለም። እመቤታችን ከማንም አትወዳደርም። በመላእክት ዓለም በሰዎችም ዓለም በምሕረትና በይቅርታ እንደ ቅዱስ ሚካኤል ትሑት መልአክ የለም። ምመና ዳንኤልን ያዳነው ቅዱስ ሚካኤል ነው። የታደገው የጠበቀው ለሶምሶን ኃይልን የሆነው ቅዱስ ሚካኤል ነው። ዳንኤል በአናብስት ጉድጓድ ውስጥ በወደቀ ጊዜ የአንበሶችን አፍ የዘጋለት ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። ዛሬም እኔና እናንተን የኑሮ ክብደት እንደ አናብስት አፉን ከፍቶ ሊበላን ደርሷል። የፍትህ ማጣት፣ የጤና ማጣት፣ ችግሮች፣ ውስብስብ መከራዎች አሉ። ሚካኤል በሉት ጥሩት ይመጣል። ነአና ሚካኤል ላሉት ይመጣል። እንደ ሚካኤል ትሑት የለም። ዘልማድከ ግብረ ትሕትና ትሕትና
ለእግዚአብሔርና ለማዱ ነው ለጠሩት ሁሉ አቤት የሚል መልአክ ያውም በእግዚአብሔር ይታዘዛል አለ። እግዚአብሔር እነዚህ መላእክት እንዲታደጓችሁ ይታዘዙላችኋል አለ ዳዊት። ስለዚህ እግዚአብሔር መላእክቱን ያዘዝልናል። ቅዱስ ሚካኤል ደግሞ ስንጠራው ይመጣል። በእግዚአብሔርም ይታዘዛል። ስለትህትና ወደኛም ይመጣል። በአማላጅነቱ ይጠብቀናል። ስለ ሰው መዳን ደስ የሚላቸው ስለሆኑ ጌታ በተወለደ ጊዜ አብረው አመሰገኑ። በኃጢአተኛ መመለስ ደስ ይላቸዋል። ሉቃስ 15 ቁጥር 10 ንስሐ በሚገባ አንድ ኃጢአተኛ በሰማይ መላእክቱ ማለት ይቆማሉ። እኛ ስንቆርብ ንስሐ ስንገባ የእግዚአብሔር መላእክት በሰማይ ደስ ይላቸዋል። ንስሐ እንግባና በስማችን ማለት ይቆም በሰማይ ስጋው ደግሞ እንቀበልና በስማችን ሰማይ በመስጋና ደጁ ይከፈት። እግዚአብሔር ልቡን አይስጠለውላችሁ። ይሰብካሉ የጌታን ትንሣኤ የሚሰብኩት የእግዚአብሔር መላእክት ናቸው። ጌታ በተነሳ ጊዜ በመቃብሩ አጠገብ በግርጌና በራስጌ የተቀመጡት ሁለቱ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ኑ የተኛበት ነው እንደተናገረ ተነስተዋል እንጂ በዚህ የለም ብለው የሰበኩት እነሱ ናቸው። በምስራች ደስታ በሕይወት ጉዞ ውስጥ ከሰው ልጆች ጋር ቁርኝት ያላቸው መላእክት ናቸው። ዛሬ ቅዱስ ሚካኤል ወራዊ በዓሉ ነው። ሁሉ ጊዜ የተመሰገነ መልአክ ነው። ስለ ሰው ልጆች ስለ ፍጥረት መዳን በእግዚአብሔር ፊት ይቆማል፣ ያማልዳል፣ ይማጸናል። የሰው ልጆች ሲመለሱ በሰማይ ማህሌቱን ይመራል። ሳንመለስ ስንቀር እስክንመለስ በምድር ሆኖ የባሰ እንዳንሰናከል ይጠብቀናል። እስመ ለመላእክቲሁ ይእዜሰው ወበእንተ ያቀ ከመ ይቀቡ ከበኩሉ ፍናዊከ በመንገዶች ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዛችኋል ይላልና ቅዱስ ሚካኤል ታዞ ረድቶን በአማላጅነትና ርኅራኄው ከእኛ ጋር ተገኝቶ ጭንቀታችንን ሁሉ ያስወገደልን። ምድሪቱ ከመልአኩ ግርማ የተነሳ በራች ይላልና ራእየ ዮሐንስ። ቤታችን በቅዱስ ሚካኤል ግርማ የበራችን ልትሆን አምላካችን እግዚአብሔር ይርዳን። ይቆየን። ስብሐት ለእግዚአብሔር። ያስማረን የመከረን የገሰጸን አምላካችን እግዚአብሔር የከበረና የተመሰገነ ይሁን። የከበረና የተመሰገነ ይሁን። የከበረና የተመሰገነ ይሁን። ለመምህራችንም እግዚአብሔር